እሺ እግዚአብሔር ይመስገን ወንድሞቼ ቶች በእያላችሁበት በጌታ በኢየሱስም ሰላም ላችኋለሁ በሰላም የተጠበቀን አምላክ እግዚአብሔር ይመስገን እንግዲህ ኢየሱስ ይባረክ ይሄን ጊዜ እግዚአብሔር ቢፈቅድ ያሳልፈንና አንድ ቀን በየጸሎት ቤታችን ቤተክርስቲያን ተከፍቶ የበሽታውም ከምድር ገጽ ጠፍቶ ለህዝባችንም ለሁሉም ሰላም ሆኖ እኛም በያጥቢያችን እንደምንገናኝ ፈቃዱ ሲሆን ደግሞ በኮንፈረንስም እንደምንገናኝ ተስፋ አደርጋለሁ እስከዚያ እንግዲህ በእያለንበት ሆነን በየቤታችን ይህን ታላቅ አምላክ እያመለክን እያገለገልን በየጸሎት ቤቱ የምናቀርበውን መስዋዕት ሳናቋርጥ የምናቀርበውን ዝማሬ ሳናቋርጥ አምልኮ ሳናቋርጥ አገልግሎቱን ሳናቋርጥ እያገለገልን መቀጠል ይኖርብናል እግዚአብሔር ይመስገን በችግር ጊዜ በመከራ ጊዜ እግዚአብሔር ያንን ያገለገልነውን ነገር አስቦ የሚጎበኘን አምላክ ስለሆነ ወድቆ የሚቀር ነገር ስለሌለ እያንዳንዱ ነገር በእግዚአብሔር ፊት የሚታሰብ ስለሆነ በአገልግሎታችን መትጋት ይኖርብናል ማለት ነው እግዚአብሔር ይመስገን ዛሬ የምናገርበት የትምህርቱ ርዕስ በአገልግሎት መታሰቢያ ምክንያት መታሰብ በሚል ርዕስ ነው የምናገረው አንደኛ ሳሙኤል ምዕራፍ 20 ቁጥር 18 ላይ አነባለው የእግዚአብሔርን ቃል ዮናታንም አለው ነገ መባቻ ነው መቀመጫህም ባዶ ሆኖ ይገኛልና ትታሰባለህ እግዚአብሔር የተመሰገነ ይሁን ዳዊት ያው በሳኦል ቤት እግዚአብሔርን ያገለገለ ኖሯል እግዚአብሔር ከበግ ጥበቃ አንስቶት ጎልያድ እስራኤልን በተገዳደረ ጊዜ እዛ ጦርነት ጋር ሄዶ በአንድ ወንጭፍ ላይ ጠጠር ይዞ አምስት ጠጠሮችን ድብልብል ድንጋዮችን ይዞ ሄዶ እግዚአብሔር ረድቶት በአንድ ድንጋይ ወንጭፍ ላይ አርጎ በጎልያድ ግንባር ላይ ቀርቅሮ ጎልያድ ከሞተ በኋላ እግዚአብሔር እስራኤልን ሲያሳርፍ ለእስራኤል ድል ሲሰጥ ሳኦል ወደ ቤቱ ወስዶት ነበር እና እዛ ቦታ ላይ ሳኦል በዚያ ጊዜ ጥሩ ቦታ ሰጥቶት ነበር ያገለግል ነበር በጣም ያቀርበው ነበር እና በዓላቱ አንድ ላይ ይሰበሰባሉ ተሰብስበው ያንዳንዳቸው የሚቀመጡበት ቦታ አለ ማለት ነው አገልጋዮች ሁሉና ዳዊት የሚቀመጥበት ቦታ ነበር እና ዳዊት ዮናታንን አስፈቅዶ ነበርና ያው አንተ እዛች ቦታ ላይ ሳትሆን ስትቀር ትታሰባለህ ብሎት ነበርና በዚያን ወቅት ሳኦል ትንሽ መንፈሱ ጥሩ አልነበረም ስለዚህ እስኪ ምን ይል እንደሆነ እሰማለሁ ብሎ ነው ዮናታን ያንን በዚያ ወቅት ይናገር የነበረውና ዋናው ነገር የምናገለግልበት ቦታችን ክፍት ሲሆን መታሰባችን አይቀርም የት ነው የሄደው ብሎ ያው ሳኦል አሰበው ማለት ነው በዛ ሰዓት እሱ በየትኛውም መንፈስ ሆኖ ቢያስብ ዳዊት ታስቧል በዛ ቦታ ላይና ወደኛ ስናዞረው ደግሞ እግዚአብሔርን በጽርቅ የምናገለግል በመንፈሳዊ ህይወት የምናገለግል በዝማሬም በስብከት አገልግሎት በመስክርነት አገልግሎት በእያንዳንዱ የአገልግሎት ዘርፍ የምናገለግል ቦታችን ላይ እንታሰባለን እግዚአብሔር ያስበናል ማለት ነውና ሁላችን ከአገልግሎት ቦታ ሳንቀር በዛች ቦታ ላይ የተገኘን እግዚአብሔርን ያገለግልን መከተል አለብን በአምላካችን ፊት በአገልግሎታችን መታሰቢያ ምክንያት እንታሰባለን እግዚአብሔር የተመሰገነ ይሁን መርዶክዮስ በአገልግሎቱ ምክንያት የታሰበበት ጊዜ ነበር መጽሐፍ ቅዱሳችን አስቴር መጽሐፍ ላይ ምዕራፍ 6 ላይ ምዕራፍ 6 ከቁጥር 1 ጀምሮ የሚናገረውን የእግዚአብሔርን ቃል እንመለከታለን እግዚአብሔር ስለ ቃሉ የተመሰገነ ይሁን በዚህን ጊዜ ዮናት ማነው መርዶክዮስ በጣም ታማኝ ሰው ነው እሱ ያንንም ሆነ እስከ መጨረሻው ድረስ ታማኝ ሆኖ ቀጥሎ ነው አገልግሎቱን የፈጸመው
በዚህን ጊዜ አንድ ጥሩ ያልሆነ ሥራ የሚሰሩ ክፍሎች ነበሩና እሱ መልካም ነገር አድርጎ መታሰቢያ በዛ ቤተ መንግሥት አስቀምጧል እና ምን ይላል ቃሉ በዚያ ሌሊት እንቅልፍ ከንጉሱ ሸሸ የዘመኑንም ታሪክ መጽሐፍ ያመጡ ዘንድ አዘዘ በንጉሱ ፊት ተነበበ ደጁን ከመጠብቁት ከንጉሱ ጃንደረቦች ሁለቱ ገበታና ታራ እጃቸውን በንጉሱ በአርጤክስስ ላይ ያነሱ ዘንድ እንደፈለጉ መርዶክዮስ እንደነገረ ተጽፎ ተገኘ ንጉሱም ስለዚህ ነገር ለመርዶክዮስ ምን ክብርና በጎነት ተደረገለት አለ ንጉሱንም የሚያገለግሉ ብላቴኖች ምንም አልተደረገለትም አሉ ንጉሱም በአዳራሹ ማን አለ አለ ሃማ ባዘጋጀው ግንድ ላይ መርዶክዮስን ለማሰቀል ለንጉሱ ይናገር ዘንድ ወደ ንጉሱ ቤት ወደ ውጪው አዳራሽ ገብቶ ነበር የንጉሱም ብላቴኖች እነሆ ሃማ ባዳራሹ ቆሟል አሉት ንጉሱም ይግባ አለ ሃማም ገባ ንጉስ ሊያከብረው ለሚወደው ሰው ምን ይደረግለታል አለው ሃማም በልቡ ንጉስ ከነ ይልቅ ማንን ያከብር ዘንድ ይወዳል አለ ሃማም ንጉሱን እንዲህ አለው ንጉሱ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግ ንጉስ የለበሰው የክብር ልብስ ንጉስም የተቀመጠበት ፈረስ ይምጣለት የንጉሱም ዘውድ በራሱ ላይ ይደረግ ልብሱንና ፈረሱንም ከንጉሱ አዛውንት በዋነኛው እጅ ያስረክቡት ንጉስ ያከብረው ዘንድ የሚወደው ሰው ያልብሱት በፈረሱም ላይ አስቀምጠውት በከተማይቱ አደባባይ ያሳልፉት በፊቱም ንጉስ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል ተብሎ አዋጅ ይነገር ንጉሱም ሃማን ፍጠን እንደተናገርከው ልብሱንና ፈረሱን ውሰድ በንጉሱ በር ለሚቀመጠው አይሁዳዊ ለመርዶክዮስ እንዲሁ አድርግለት ከተናገርከውም ሁሉ ምንም አይቅር አለው ሃማም ልብሱንና ፈረሱን ወሰደ መርዶክዮስንም አለበሰው በፈረሱም ላይ አስቀመጠው በከተማይቱም አደባባይ በፊቱ አሳለፈው በፊቱም ንጉስ ያከብረው ዘንድ ለሚወደው ሰው እንዲደረግለታል ብሎ አዋጅ ነገረ መርዶክዮስም ወደ ንጉሱ በር ተመለሰ ይላል እግዚአብሔር የተመሰገነ ይሁን ይህን ታሪክ ስናይ መርዶክዮስ በንጉሱ ቤት እንዲህ አይነት ነገር አገኛለው ይሄ እድል ይገጥመኛል ብሎ አይደለም ያን ነገር ያደረገው ታማኝ አገልጋይ ስለነበረ ያልሆነ ነገር በቤተ መንግስቱ ውስጥ ሊሰራ ሲታሰብ እነዛ ገበታና ታራ ክፉ ተግባር ለመፈጸም ሲዘጋጁ ያ ክፉ ተግባር እንዳይፈጸም አርጎ ነግሮ ያ ክፉ ነገር ሳይፈጸም ቀርቷል ንጉሱም እግዚአብሔር ምሕረት አርጎለት ከዛ ክፉ ነገር አመልጧል እና ይሄ ወቅት ንጉሱ እንቅልፍ አጥቶ የታሪክ መጽሐፍ የሚገለብጥበት ወቅት የመርዶክዮስን ታሪክ እግዚአብሔር የመዘገበውን ታሪክ አንስቶ ለንጉሱ ነግሮ ለመርዶክዮስ ብቻ ሳይሆን ለአይሁድ ሁሉ የመጣውን መከራ ለመሰወር በአገልግሎት መታሰቢያ ምክንያት ያድል የሚገኝበት ቀን ሆነ ማለት ነው። እግዚአብሔር ይመስገን። ሃማ በንጉስ በዚህ በንጉሱ በር በሚቀመጠው በመርዶክዮስ ላይ ክፉ አመለካከት ነበረው። መርዶክዮስ ክፉ አድራጊ ሆኖ ሳይሆን ለምን አልተሰገደልኝም ባይ ነው። መርዶክዮስ ለእግዚአብሔር እንጂ ለሰው ሰግዶ አያውቅም። ለእግዚአብሔር ታማኝ ነው፣ ለንጉሱ ታማኝ ነው፣ አገልግሎቱን አጠንክሮ ይሰራል። አንድም ቀን ለሰው ሰግዶ አያውቅም። ስለዚህ ስግደት የሚገባውም አንድ እግዚአብሔር ብቻ ስለሆነ ይህንን መርዶክዮስ ጠንቅቆ ስለሚያውቅ አይሁዳዊም ስለሆነ ሌሎች ለሃማ ሲነጠፉለት መርዶክዮስ ግን ለእግዚአብሔር እንጂ ለሰው ሰግዶ ስለማያውቅ አልተነጠፈለትም። ይህ ነገር በጣም አሳዝኖታል። በዛ በቤተ መንግስት ተሰምነት ያለው ንጉስም ትልቅ ቦታ የሰጠው ሰው ነው በርግጥም ሃማ። ስለዚህ አይሁድን በሙሉ ለማስደምሰስ ወሰነ ሃማ። ምክንያቱም መርዶክዮስን ብቻ ቢበቀል አነሰበት፣ ሁሉን ዘር ማንዘሩን ማጥፋት አለብኝ ብሎ ወስኖ በእዛች ምድር ላይ የሚገኝ አይሁድ በሙሉ እንዲደመሰስ ወስኖ ጨርሶ ነበር። ነገር ግን እግዚአብሔር ታሪክን ቀይሮ አስቴርም ወደ ንጉሱ ቤት እንድትገባ 3 ቀን ጾምና ጸሎት ተጸልዮ እሷም ጸልያ ደንግጥሮቹም ጸልዮ አይሁድ ሁሉ ጸልዮ እንድትገባ እግዚአብሔር እድል ሰጥቶ እዛ እሷም ከገባች በኋላ እግዚአብሔር ታሪክን የቀየረበት ሁኔታ አለ። በዚህን ጊዜ ነው እግዚአብሔር ለአይሁድ ህዝብ ምህረት ለማድረግ
የዚህን የመርዶክዮስን ታሪክ ከመጽሐፍ እንድታይ ያስደረገው እግዚአብሔር ማለት ነው። ለሊት ሙሉ እንቅልፍ አጥቶ ገለበጠ። ያቺ ቀን ወሳኝ ቀን ነበረች። እግዚአብሔር የተመሰገነ ይሁን። ያቺ ቀን በዚያች ለሊት ንጉሱ ያንን ታሪክ እንድገለብጥ ባይሆን ኖሮ በዚያች ለሊት ንጉሱ ያንን ታሪክ ገልብጦ የመርዶክዮስን መልካም ሥራ ባያገኝ ኖሮ መርዶክዮስም አብቅቶለት ነበር። የአይሁድ ሕዝብን በሙሉ መጥፊያቸው ነበር። ምክንያቱም 50 ክንድ ግንድ አዘጋጅቶ ሃማ መርዶክዮስን ካሰቀለ በኋላ አይሁድን በሙሉ ሊያስደመስስ ነበር ፕሮግራም ይዞ እየተንቀሳቀሰ ያለው። ነገር ግን በመርዶክዮስ ሕይወት የተከናወነ መልካም ነገር መታሰቢያ ሆኖ ተቀምጦ ስለነበረ ያ መታሰቢያ ለመርዶክዮስም መዳኛ ሆነ፣ ለአይሁድም ለመርዶክዮስ ዘር ማንዘር መዳኛ ሆነ ማለት ነው። ስለዚህ በእግዚአብሔር ፊት የምናገለግለው አገልግሎት መታሰቢያ ሆኖ ስለሚቀመጥ ለእኛም ሆነ ለዘር ማንዘራችን ጭምር እግዚአብሔር ከመቅሰፍት የሚያድነን የምታደገን ምክንያት ሊሆን ስለሚችል በአገልግሎት መታሰቢያ ምክንያት እግዚአብሔር ይታደገናል ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አብርሃምን በአገልግሎቱ ምክንያት አስቦት ከዛ ከጥፋት ከሞት ቦታ እንዳዳነው የእግዚአብሔር ቃል ይናገራል። አብርሃም እግዚአብሔርን የሚያገለግል ለእግዚአብሔር ሕይወቱን የሰጠ ሁሉ ነገሩን ለእግዚአብሔር የሚያቀርብ ታማኝ አገልጋይ ነበረ። መጽሐፍ ቅዱሳችን ዘፍጥረት 19 23 ጀምሮ ሲናገር ምን ይላል? ከቁጥር 23 ሎጥ ወደ ዞአር በገባ ጊዜ ፀሐይ በምድር ላይ ወጣች፣ እግዚአብሔርም በሰዶምና በጎሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ደና ዘነበ። እነዚያም ከተሞች በዙሪያቸው ያለውንም ሁሉ በከተሞቹም የሚኖሩትን ሁሉ የምድሩንም ቡቃያ ሁሉ ገለበጠ። የሎጥ ሚስት ወደ ኋላ ተመለከተች፣ የጨው ሐውልትም ሆነች። አብርሃምም በእግዚአብሔር ፊት ቆሞ ወደ ነበረበት ስፍራ ለመሄድ ማልዶ ተነሳ፣ ወደ ሶዶምና ወደ ገሞራም በዚያች አገር ወዳለው ምድር ሁሉ ተመለከተ። እነሆም የአገሪቱ ጢስ እንደ እቶን ጢስ ሲነሳ አየ። እግዚአብሔርም እነዚያን የአገር ከተሞች ባጠፋ ጊዜ አብርሃምን አሰበው። ሎጥ ተቀምጦበት የነበረውን ከተማ ባጠፋ ጊዜ ከዚያ ጥፋት መካከል ሎጥን አወጣው። እግዚአብሔር አብርሃምን አስቦ ሎጥን አወጣው። እግዚአብሔር የተመሰገነ ይሁን። አብርሃም በአገልግሎቱ ታማኝ የሆነ ሰው ነው። የተጠየቀውን ሁሉ የሚያቀርብ፣ በሄደበት መስዋዕት የሚያቀርብ፣ መሠዊያ የሚሰራ ሰው ነው። ልጁን እንኳን በተጠየቀ ጊዜ እስከዛ ልጁን እስከ መስጠት ድረስ እግዚአብሔርን ከማገልገል ወደኋላ ያላለ ሰው ነው አብርሃም ማለት ነው። ስለዚህ እግዚአብሔር አብርሃምን አሰበው። ሎጥ ከዛ የወጣው አብርሃም ታስቦ ነው። ዛሬም እግዚአብሔር እኛን አስቦ ልጆቻችንን ያድናል። እኛን አስቦ ቤተሰቦቻችንን ያድናል። ስለዚህ በአገልግሎታችን ከታሰብን እግዚአብሔር ከሚመጣው መቅሰፍት፣ ከሚመጣው ሞት፣ ከጥፋት ሁሉ እኛንም ልጆቻችንንም ሊታደገን ስለሚችል፣ እግዚአብሔር ቤተሰቦቻችንንም ሊያድንልን ስለሚችል በአገልግሎት መትጋት ይኖርብናል። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችን በኖህ ስለሆነው ነገር ሲናገር በኖህ አገልግሎት ምክንያት እግዚአብሔር አስቦ ከጥፋቱ ውሃ እርሱንና ቤተሰቡን እንዳዳነ፣ መርከብ ውስጥ ያሉትንም እግዚአብሔር እንዳሰባቸው የእግዚአብሔር ቃል ይናገራል። ዘፍጥረት ምዕራፍ 8 ቁጥር 1 ላይ ምን ይላል የእግዚአብሔር ቃል ሲናገር፣ እግዚአብሔርም ኖህን በመርከብም ከእርሱ ጋር የነበረውን አራዊትን ሁሉ እንስሳውን ሁሉ አሰበ። እግዚአብሔርም በምድር ላይ ነፋስን አሳለፈ፣ ውሃውም ጎደለ ይላል። እግዚአብሔር የተመሰገነ ይሁን። ያን አስቦ እግዚአብሔር ያሉት አብርሃም ማነው ኖህ የሚያገለግለውን አገልግሎት አስቦ መስዋዕቱን አስቦ መታዘዙን አስቦ እግዚአብሔር ያንን አንደኛ ከጥፋት ውሃ አዳናቸው። እዛ ውስጥ እያሉም እነዛን ውስጥ የነበሩትንም ጭምር አስቦ ነፋስን አመጣ፣ ምድር ላይ እንዲወርዱ አደረገ፣ እንዲበዙ እንዲባዙ አደረገ። እና የምናገለግለው አገልግሎት እያንዳንዱ በእግዚአብሔር ፊት የምታሰብ ነው ማለት ነው። እግዚአብሔር ይመስገን። ሰው ውለታ የዋለለትንና ያገለገለውን ሰው ልረሳ ይችል ይሆናል። እግዚአብሔር ግን ያገለገለውን የሚያገለግለውን ፈጽሞ የሚረሳ አምላክ አይደለም። እግዚአብሔር ይመስገን። ኢሳይያስ ምዕራፍ 49 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። ምዕራፍ 49 ከ14 እስከ 15 አነባለሁ።
ጽዮን ግን እግዚአብሔር ትቶኛል ጌታም ረስቶኛል አለች። በእውኑ ሴት ከማኅፀኗ ለተወለደ ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለች? እኔ አሁን እርሷስ ትረሳ ይሆናል፣ እኔ ግን አልረሳሽም ይላል እግዚአብሔር ይመስገን። በዚሁም መጽሐፍ ኢሳይያስ 40 ቁጥር 27 ላይ ሲናገር እንደዚህ ይላል። ቁጥር 27 ያዕቆብ ሆይ እስራኤልም ሆይ መንገደ ከእግዚአብሔር አልፋለች ፍርድም ከአምላኬ እግዚአብሔር ይመስገን ይቅርታ ያዕቆብ ሆይ እስራኤልም ሆይ መንገደ ከእግዚአብሔር ተሰውራለች ፍርድም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? እግዚአብሔር ይመስገን። እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ስለሆነ እግዚአብሔር አይረሳንም። ረሳኝ እግዚአብሔር ተበኝ ፈጽሞ ልንል አይገባም። የተለያዩ ነገሮች ሊገጥሙን ይችላሉ። መጽሐፍ ቅዱስ ለሁሉም ጊዜ አለው ስለምል በትዕግስት እንድንጠብቀው ያስፈልጋል ማለት ነው። በሌላ ቦታም እግዚአብሔር በቃሉ ሲናገር በእኔ ዘንድ ያልተረሳ ትሆናለህ ነው የሚለው። እግዚአብሔር የተመሰገነ ይሁን። በአገልግሎት ከበረታን እግዚአብሔር አንድ ቀን አስቦ ችግራችንን ያስወግዳል፣ ከፈተና ነፃ ያደርገናል፣ በድል ያቆመናል። እግዚአብሔር ይባረክ እና አገልግሎታችን የሚረሳ ሳይሆን የሚታሰብ ስለሆነ ተግተን ማገልገል ይኖርብናል። ቆርኔሌዎስ የታሰበው በአገልግሎቱ ምክንያት ነው። 10 ላይ ምዕራፍ 10 ሐዋርያት ሥራ ከቁጥር 1 እስከ 6 ስናነብ እንዲህ ይላል። በቂሳርያም ኢጣልቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። እርሱ ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ለሕዝብም እጅግ ምጽዋት የሚያደርግ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበረ። ከቀኑም 9 ሰዓት ያህል ቆርኔሌዎስ ሆይ የሚለውን የእግዚአብሔርን መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከት ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣም። እርሱም ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግርሃል አለው ይላል። እግዚአብሔር የተመሰገነ ይሁን። ይሄ ሰው አገልግሎቱ፣ ምጽዋቱ፣ ስጦታው፣ የሚያደርገው ነገር በሙሉ በእግዚአብሔር ፊት መታሰቢያ ሆኖ አረገ። በዚህ መታሰቢያ ምክንያት ቆርኔሌዎስ ታሰበ። መልአክ ከሰማይ ተላከለት እና ቆርኔሌዎስ አንድ ጉድለት ነው የነበረው። እግዚአብሔርን የሚፈራ ነው፣ እግዚአብሔርን የሚያመልክ ነው፣ እግዚአብሔርን የሚያገለግል ነው፣ ምጽዋት ሁሌ የሚያደርግ ነው፣ ችግርተኞችን የሚያስብ ነው፣ በእግዚአብሔር ፊት በጽድቅ የሚመላለስ ነው። አንድ ጉድለት ነበረው፣ አንድ ጉድለት ነበረው። እግዚአብሔርን ያውቃል፣ ያምናል፣ በስሙ አልተጠመቀም ነበር። በስሙ እንድጠመቅ ደግሞ የሚችለው ስልጣን በተሰጠው በጴጥሮስ በኩል ነው። ከሰማይ መልአክ ልኮለት ያን የጎደለበትን ነገር እንዲያሟላ እግዚአብሔር እድል ሰጥቶት እሱ ሲመጣ ቆርኔሌዎስ ከቤተሰቡ ጋር ተሰብስቦ ጠበቀው። ቃሉ ገና ሲናገር ቃሉ በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። እነዚህ እንደኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን የሚከለክላቸው ማን ብሎ በኢየሱስ ስም አጠመቃቸው ይላል እና ቆርኔሌዎስ ጉድለት ነበረበት። ያንን ጉድለት እግዚአብሔር ያሞላለት በአገልግሎት መታሰቢያው ምክንያት ነው ማለት ነው እና ሁላችንም በአገልግሎት ከበረታን እግዚአብሔር ጉድለታችንን በአገልግሎታችን መታሰቢያ ምክንያት ሊሞላልን ይችላል። ያ መቶ አለቃ በሉቃስ ምዕራፍ 7 ከቁጥር 1 እስከ 10 ያለው መቶ አለቃም በመታሰቢያው ምክንያት ነው የታሰበው። ምክንያቱም ባሪያው ታሞ ለሞት ቀርቦ ሳለ ወደ እግዚአብሔር ሰዎች ሄዶ ለኢየሱስ ክርስቶስ እንዲነግሩለት ልኳቸው ነበር። እነሱም በሄዱ ጊዜ የተናገሩት ነገር ቢኖር ምንድን ነው? ለኢየሱስ ይህን ልታደርግለት ይገባል፣ ሕዝባችንን ይወዳል፣ ምኩራብ ራሱ ሰርቷል አሉ። ልክ ይሄ ሲባል ኢየሱስ ሌላ ምንም ንግግር አልተናገረም፣ ቀጥታ ነው ጉዞውን የጀመረው። እየሄደ ሳለ መቶ አለቃው ራሱ መልእክተኛ ልኮ ከቤቴ ጣራ በታች ልትገባ አይገባኝም፣ እንዲገባኝ ሰውነትን አልቆጠርኩትም፣ አንተ ጋር ለመምጣት እንዲገባኝ ሰውነትን አልቆጠርኩትም፣ አንተ ከቤቴ ጣራ በታችም ልትገባ አትችልም እና አትቸገር አለው። ይህን ጥቅስ ቃል በቃል ባነበው ደስ ይለኛል። ሉቃስ መጽሐፍ ላይ ምዕራፍ 7 በመታሰቢያው ምክንያት የተደረገለትን ነገር በደንብ እንድንረዳ ማለት ነው እና ምዕራፍ 7 ቁጥር 1
ቃሉን ሁሉ በህዝብ ጆሮ በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበረ፣ የሚወደውን ባሪያው ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ህዝባችንን ይወዳልና ምኩራብም ራሱ ሰርቷል ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃው ወዳጆቹን ወደ እርሱ ላከ። አለው፣ ጌታ ሆይ በቤተ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነትን አልቆጠርኩትም። ነገር ግን ቃል ተናገር፣ ብላቴና ይፈወሳል። እኔ ደግሞ ከሌሎች በታች የሚገዛ ሰው ነኝ። ከእኔ በታች ወታደሮች አሉኝ። አንዱን ሄድ ብለው ይሄዳል፣ ሌላውንም ና ብሎ ይመጣል፣ ባሪያንም ይህን አድርግ ብሎ ያደርጋል። ኢየሱስም ይህን ሰምቶ በእርሱ ተደነቀ። ዘወርም ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው። የተላኩትም ወደ ቤት ተመልሰው ባሪያው ባለ ጤና ሆኖ አገኙት ይላል። እግዚአብሔር የተመሰገነ ይሁን። ይሄ ሰው መልካም ነገር ሲያደርግ የኖረ ነው። ምኩራብ የሰራ ነው። የእግዚአብሔርን ሕዝብ የሚወድ ነው። በእግዚአብሔር ፊት መታሰቢያ ያለው ነው። ስለዚህ በመታሰቢያው ምክንያት ነው ምንም አይነት ነገር ሳይናገር ኢየሱስ ክርስቶስ ቀጥታ እንደተነገረው የሄደው። ሰዎቹም እነዚህ የአይሁድ ሽማግሌዎችም ሲናገሩ ያሉት ነገር ቢኖር ይህን ልታደርግለት ይገባዋል፣ ህዝባችንን ይወዳል፣ ምኩራብ ራሱ ሰርቷል፣ መታሰቢያ ያለው ሰው ነው ብለው ነው የተናገሩት። እግዚአብሔር የተመሰገነ ይሁን። ስለዚህ ለሚያገለግል ሰው ሲጸለይ ራሱ ለመናገር አቅም ነው የሚኖረው። እግዚአብሔር የተመሰገነ ይሁን። ሐዋርያው ጴጥሮስ በታሰረ ጊዜ አገልጋይ ነው፣ ህይወቱን ለእግዚአብሔር የሰጠ ነው። እሱ ታስሮ ወህኒ ሲገባ ስለ እሱ በቤተ ክርስቲያን አጥብቆ ጸሎት ይደረግ ነበር ነው የሚለው። ያንን የሚያገለግለውን የሚያደርገውን በእግዚአብሔር ፊት ያለውን ህይወት እያሳሰበ የእግዚአብሔር ህዝብ ወደ እግዚአብሔር ስጮ እግዚአብሔር ከሰማይ መልአክ ልኮ እዛው በተኛበት ከውጭ ጥበቃ አለ፣ አጠገቡ ላይ ተጠብቋል። በብረት በር ነው መዝጋው የተዘጋው። በዛ መሃል መልአክ ገብቶ ጎድኑን መጥቶ አነቃው ይላል። ጴጥሮስንም ተነስ፣ ልብስን ልበስና ተከተለኝ አለው። ጫማን አጥልቅ አለው ይላል። የመጀመሪያውን ዘብ አለፉ ይላል። ሁለተኛውም ጋር አለፉ ይላል። ወደ ዋናው ብረት መዝጊያ ደረሱ ይላል። እርሱም አውቆ ተከፈተላቸው ይላል። ከዛ በኋላ መልአኩ ከዛ ከእስራት ፈቶ አውጥቶት ሄደ። ወደሚጸልዩበት ሄዶ ጴጥሮስ በሩን አንኳኳ። ሌላው መልአክ ነው አለ። ሌላውም አይደለም እሱ አይደለም፣ ግማሹ እሱ ነው አለ። መጨረሻ ላይ ኢየሱስ እንዴት አድርጎ እንዳስፈታው ተርኮላቸው ከዛ በኋላ ሄደ ይላል እግዚአብሔር ቃል። እና ለሱ አጥብቆ ጸሎት ሲደረግ ከሰማይ መልአክ ነው የተላከው ማለት ነው። እግዚአብሔርን ለሚያገለግል ሰው የሚጸለየው ጸሎት ጊዜ ሳይሰጥ ምላሽ ይዞ የሚመጣ ነው ማለት ነው። በአንድ ወቅት በሐዋርያ ሥራ ምዕራፍ 9 ከቁጥር 36 እስከ 42 ሲነበብ ያቺ ዶርቃ የምሏት እህት ክርስቲያን ሴት ማለት ነው እግዚአብሔርን በጣም የምታገለግል ብዙ መልካም መልካም ነገሮችን የምታደርግ በአገልግሎት የተመሰከረላት ሴት ነበረች። በኋላ ላይ ታመመችና ሞት ይችላል። ወደ ጴጥሮስ ሰው ተላከ፣ እነሱ ጋር ከመምጣት እንዳይዘገይ ነገሩ። መጡ። ሲመጡ ዶርቃ በሕይወት ሳለች የሰራቻቸውን ስራዎች፣ እጅ ስራዎቿን፣ አገልግሎቶቿን ለጴጥሮስ አሳዩ። እነሱ ለጴጥሮስ አገልግሎቷን አሳዩ። ጴጥሮስ ደግሞ ለኢየሱስ እሷን አሳየ፣ ጸለየ። ከዛ እግዚአብሔር ሕይወቷን መለሰ። ዶርቃ ሕያው ሆና ጠብታ ሆይ ተነሽ አላት። ጸለየ አጭር ጸሎት። ከዛ ተነስታ አገልግሎቷን ቀጥላለች ማለት ነው። ስለዚህ የሚያገለግል ሰው በመታሰበው ምክንያት ይታሰባል ማለት ነው። እግዚአብሔር የተመሰገነ ይሁን።